أدي سبأ نو منورو بيت سبوقي ميزان تفرينا تشو لبزو أميت هتين ثامما بتأمسش غروتنا برا سكر أموشالنا توتش يكورت على ثبالة شيء جمع هوسبيتالي دا نعركن سوابي جيتانات أز ألي لينيالج زيمات شيء أز ألي كولات شيشالات متاج غستاوس غبتا أواريوت ألولات تشولو شال منم نعري إلشم تمالسش لمسكرنات تمتي ألش ثبالج هيدج دكامي فرنجنا برا يا ياتنا مرم مرات آيات منم نعكر يلاتم مندن نومن سفلش منم نعكركو يلام توتش لاي منم متاعي نعكر يلام نس أنش تبالج بزام مسكر نتين أكبر بلين بلا ناتيم تنش بزيو كالين جاوت ألي ناتيم ثامما تني ثانة برا جيتها فوسوين يال مسكر نتين أكبر بلين جيتها نامسكين لين بلا لجيتها سيا جب جبو يسوع كريستوس يادنا እሱ ያለ ያለው የሱ እናት በጣም ተታመማለች የታመመችው በተራ በሽታ ሳይሆን በጡት ካንሰር አይደለ የሱ እህት እግዚአብሔር ሰው ጋር ተመጣለች እንደዚህ ያላት ከዛሬ ቀን ጀምሮ ይሄ በሽታ ባንቺ ላይ አይሰራም ብሎ ጸለየላት ጸለየልኝ ሄርኩኝ አለች ከዛ በፊት የመረመረኝ ዶክተሩ ፈረንጅ ነበር አበሻ አይደለም ሁለተኛ እሱ ጋር ሄጄ ከዚህም ጡት ደም ወሰደና መረመረ ከዚህም ጡት ደም ወስደው መረመረ መጀመሪያ ካንሰር አለብሽ ያለኝ ያ ዶክተር ራሱ ካንሰር የለብሽም አለኝ ለጌታ ክብር አምጡ እስቲ ለጌታ ደግማቹ አጨብጨብ እስቲ ኢየሱስ ጌታ ነው አሁን እህት ነጻናት ነጻናት ተፈውሳለች ተሽሏታ ሰላምናት እግዚአብሔር እሺ ይሄን ያደረገልኝ ጌታ ነው እዚህ ውስጥ ደግሞ በዚህ አይነት ኬዝ በተለያየ ጭንቀት ያሉ ሰዎች አሉ ምን ማለት ትፈልጋለህ እነሱን ማለት የሚፈልገው ተክቶ መጸለይ ያለባቸው ጌታ ማመስገን ያለባቸው ሁሉም በሱ ይቻላል እኔ በስካሎን በድረስ በጣም ሰይጣን ተፈትኖኛል ያላየውበት ቦታም የለም ያልወድኩበት ቦታም የለም እግዚአብሔር የተመሰገነ ይሁን ግን ወደ ጌታ ከተመለስኩት በኋላ ሁሉም ነገር ተሽሎኛል አይደለም ሰላምን ቀልፍ እንኳን ተኝቼ ማረፈቻልኩት ጌታን ከተቀበልኩት በኋላ ነው በሱ ሁሉም ይቻላል ለሱ የሚሳነው ነገር የለምና ጌታን አመስግኑልኝ ጌታን አክብሩለት እስቲ አብነት ደበበ ባላ የመጣሁት ከአዋሽ መልካ ነው እግዚአብሔር መልካም ነው እኔ ገስታውስ ነበር የገባሁት 2015 ግንቦት 6 ከዛ ባለቤቴ አረብ ሀገር ነበረች ሄዳ ሁለት ወር እስከሚወላት ማለት ነው ደም ይፈሳታል በጣም መከራ ላይ ነበረች በጣም የሚያሳዝን ነገር ነው ከዛ እስቲ ሂድና እስራኤል ዳንሳ ጋር አስጠልልኝ ይሄ ነገር እዛ ካልልክ በስተቀር ምንም ነገር ሚሆን ነገር አይደለም ማለችኝ በቃ እኔ ማልተመቻቸልኝም እስከ ሁለት ወር ደም ሲፈሳት እኔ እንጃ እኔ በጣም ከባድ ነገር ነው ማጣው ማታ ለከኔ ገስታውስ ግቢ ስገባ ሁሉ ነገር ቆማ አለች በቃ ሁሉ ነገር መጀመረ ለጌታ ስትልልታ ጨብጨባ አምጡ እስቲ ለስንት ወር ነበር ደም የሚፈሳት ሁለት ወር ለሁለት ወር በደም መፍሰስ ተሰቃያለች ከዛ በቃ ወደ ኢትዮጵያ ነው ምንልክሽ ደምሽ አልቆም አለ እኛ ምንም ማረግ አንችልም ካሁን በኋላ ትመለሻለሽ ልክ እኔ ገስታውስ መጥቼ ግቢ ገብቼ ልክ አባሪያ መጥቶ ማታ የናንተ እኮ አሁን ነው ነገ አይደለም እኮ በዚች ሰዓት ነው የናንተ ነገር የሚሆን እናንተ ብቻ እመኑ ስል እሷ ያላት ማታ ሁሉ ነገር ቆሞ ሰላም ወርዶ ሰዎቹ መጀመሪያ እንልክሻለን በቃ ካሁን በኋላ አንቺ አትሆኝም ይያሏት ያሉ ሰዎች ማለት ነው አሁን በደስታ በቃ ተላምና ማለት ነው ስራታ ገንታ ሁሉ ነገር ሰላም ሆኖ እየሰራይ ነው ጌታን አክብሩለት እስቲ ኢየሱስ እግዚአብሔር ልጅ ያድናል እሱ ያለ ያለው እንደዚህ ነው ባለቤቴ አረብ ሀገር ነበረች ለሁለት ወር ከባድ የሆነ ደም ይፈሳት ነበር ከዚህ ደም መፍሰስ የተነሳ አሰሪዎቿ ያንቺ ደም ሊቆም ስላልቻለ ወደ ኢትዮጵያ ሂጂ ብለው ተናገሯት እኔ ግን ይሄን ዜና በሰማች ጊዜ እሷም ዝም አላለችም እኔም ዝም አላልኩም ለምን ወደ ሐዋርያው ጋር አትሄድም ብላ መልእክት ለኔ ላከች አለ ያንን ሰምቼ ሐዋርያው ጋር ገስታውስ ገባሁኝ ልክ ሐዋርያው ጋር ገስታውስ ግቢውን ስረግጥ ለሁለት ወር ያህል የሚፈሰው ያ የደምንጭ ቆመ ይላል ማን ነው ለጌታ ክብር የሚያመጣ እስቲ ኢየሱስ ጌታ ነው አንተ ገስታውስ ግቢ ገባ ግቢ ስገባ ማለት ነው ሁሉ ነገር በቃ አኔ በመናወቅ ደሙ ሲቆም አንተ መሄድን ነው አወቅኩት በቃ አንተ መግባትን መሄድን ቼክ አረኩ አለች እግዚአብሔር ምስክሬ ነው እኔው ለውሻት አይደለም እኔ ግን ያ አይደለም የገረመኝ የሚገርማችሁ ነገር ማለት ነው
سكابانة لا بارا بيتنا بره لبين دي تنتقل تلو بقى يمت تاوت أنت أبننا ترى لهم دالين إنت دنا قدك أبننا دب بارا لهم دالين إنت كهاره من دناو ياركم على دناو زاير بدمنا ده سالم بقى آمين يهير كلو نكر سلام وردو إن إنجانة أي مروه راسو كابا فيتو ثاد سو على دناو سلام ده أكينيو አንተ ጋር ስትገባ አላገባችም 2011 ዓመተ ምህረት ልጅ የላትም ቤት የላትም ትዳር የላትም ምድረ በዳ ላይ እንዲብለ ተነበይክላት ታገቢያለሽ ትወልጃለሽ እዚው ምድር ላይ እግዚአብሔር ካርታ ያለው ቤት ይሰጥሻል አልካት አግብታለች ወልዳለች ካርታ ያለው ቤት አሁን አላት ክብር ለኢየሱስ ጭብጨባለሁ ሷለሁ እሺ አናልኝ መንገዴ ሁሉ አማርልኝ በርሱ በወዳጄ ክብሬ ሳላስበ ገባ ወደ ቤቴ ተደላድ ያለው አርፌ መባቴ ታለፈ እንደ ዋዛ ተረሳ ያ ሁሉ መከረ ኢየሱስ ቤቴ ሲገባ ኢየሱስ ቤቴ ሲገባ ኢየሱስ ቤቴ ሲገባ ወዳጄ ቤቴ ሲገባ ኢየሱስ ቤቴ ሲገባ ኢየሱስ ቤቴ ሲገባ ኢየሱስ ቤቴ ሲገባ ወዳጄ ገስታውስ ገብቶ ነበር በብዙ ጭንቀት ውስጥ በብዙ ስቃይ ነው የመጣው ለሶስት አመት ያክል ልጅ ፈልጋለሁ የለኝም ማለ የሚደንቀው ደግሞ ሚስቴ ባለቤቴ ከባድ የሆነ የኩላሊት በሽታ ታማሚ ነበረች አንተ ጸለይክላት ሂጂ ወለጂ አልካት በዛውኑ አመት ወለደች ያ የኩላሊት በሽታ ተነቅሎ ጠፋው መልካም ሆነዋል ያለ ነው እዚ ያለው ሁሉ ልጅ ያጣሱ አይደለም ግን አንዳንዱ ልጅ ያጣንሶ ማለ እጅ ከፈርግልኝ ለህይወቱ የሚያስፈልግ ቤዚክ የተባለ ነገር ቤዚክ የሚያስፈልግ ዋና ዋና ነገሮችን እግዚአብሔር ያሰጋችላችኋል እግዚአብሔር ያሰጋችልሃል እስቲ ወሰርኩ በሰንደ ኢየሱስ ጌታ ነው ክስ ነበርብኝ አለ ከመስራቤት ከመስራቤት ከነበረብኝ ክስ የተነሳ በጣም ተጨንቄ አንተ ጋር መጣሁኝ አንተ እንደዚህ አልከኝ ከዚህ በኋላ ክሱ አዋጁ ተገልብጧል አልከኝ ከዛ በፊት ሲያስጨንቁኝ የነበሩ ሰዎች ራሳቸው በገዛ እጃቸው ነገሩን ተተውት መሽ ነበር የተፈረደልኝ ትናንትና ተፈርዶልኝ በነፃ ወጣው ይያለም እ በነፃ ወጣሁኝ ና ሰላም በለኝ ለጌታ አንድ ሰው ያጨብጨብስት እንኳን ጌታ ረዳ በኢየሱስ ስም ዘርጋጅ አሁን ተዘጋ ፋይሉ زرگاجن ادم زمانه كله يماي طفا سيكيت ياگيني هدي فري اما هون گيتا كانتا گانا كسي نسابتال بدرجتو بميسرابت بوتا بكو بوتا مالتنا باكال ياگينينا اندي لاحال اندي سياوراك ወደገስታውስ ናትለዋል ካንተ ወደገስታውስ ከመሄደ በፊት እዛ ቦታ ወደገስታውስ ናልከው አንተ ጋር ገስታውስ ገባ አዋጁ ፈርሷል ከዚህ በኋላ ደግሞ ማይጠይቁህም አልከው ከዛን ጊዜ በኋላ ክሱም ጠፋ ነገሩም ተረሳ ይያለ ነው ለጌታ አጨብጭብ እስቲ ወንድሜ መከላከያ ሄዶ ከ10 አመት በላይ ጠፍቷል ከዚህ የተነሳ ቤተሰቦች በሙሉ እንጨነቃለን እዚህ መጣን እዚህ በመጣን ጊዜ አንተ እንዲህ ብለህ ተናገርክ በእጅ ስልካቹ ላይ መልካም ዜና ተሰማላችሁ አልክ አሜን ብዬ ሄድኩኝ ከዚህ ሄጄ ሰኞ ቀን ራሱ ደወለልኝ ያለች ነው ማን ነው ክብር የሚያመጣ ስለ ጌታ ይሄ ወንድሜ እንደዚህ ለኛል ባለቤቴ በ2011 ዓመተ ምህረት ላይ ከባድ የሆነ የአይምሮ በሽታ ተያዘቻለኝ ከበሽታው ብዛት የተነሳ በጣም ስለምትጨነቅ በሰንሰለት ሁሉ አስራናት ነበር አለኝ ወደዚህ ቦታ 2014 ሰኔ ወር ላይ ይዘናት መጣን የእግዚአብሔር ሰው ጸለየላት በሰንሰለት የምትሄደው ባለቤቴ ቤት ውስጥ የምታስቸግረው ባለቤቴ አሁን ተፈውሳ ሰላም ሆናለች ይያለ ነው ለጌታ አጨብጭብ እስቲ ክብር ለጌታ ክብር ይሁንለት ለልጣ ልምጣ
የተባለ ኢየሱስ እሱ የመጣው ከትግራይ አካባቢ ነው ከባድ ሆነ ሱስ ነበርብኝ አለ እቀማለሁ እጠጣለሁ አጨሳለሁ እሰቃያለሁ በጣም በብዙ ሰዎች እገፋለሁ በብዙ ችግር ውስጥ ነበርኩኝ አንተ ጋር መጣው ጸለይኩኝ ለስንት አመት የነበረ ሱስ ለ13 አመት የነበረ ሱስ ከዛ ደቂቃ ጀምሮ ከላይ ላይ ተሰበረ ይልናል ለጌታ አጨብጨብ ውስጥ አሁን ሱስ የለም ማለት የለም አሁን ምን ያለ ነው ምን ነው የምትለው ትናንት ደሞ ተጠምቂያለሁ የድነት ትምህርት ተፈታትየ ትናንት ወደ ጌታ ተቀብያለሁ ሀ እንደ ና ሰላም በለስቲ ለጌታ መንፈስ አጨብጨብ ውስጥ ሃሌሉያ አንተ ከባለ ትግራይ ተጣለ ተበቀላለህ አሜን አርሳባ ላይ ብዙ ነቢ አለ እዚህ ምን ታደርጋለህ ተከባለ ተበቀላለህ አሜን እስ እኔ በርሲ እኔ ወደ ትግራይ እመጣለሁ ሱስ ይጀምርቼ ጸጋ ይዘመለሳለሁ ሃሌሉያ ከዛሬ ጀምሮ በጌታ በኢየሱስ ስም ማሴ ከላቶ ኮራሽ እንደተከለ